የሁላችንም አባት ተብሎ የተቀመጠው ፌደራል መጅሊስ ነበር። ነገር ግን ምክንያቱን እሱ ይወቀው ይህንን እድል ሳያመቻች ኦሮሚያ ክልል ስለቀደማችሁ አላሁ ጀለ ወዐዝ እንደ ብዛታችሁ ጥራታችሁንም ሊያበዛ ያሰበ ይመስላልና መብሩክ ብለናችኋል። የኦሮሚያ ክልል ከድሮ እስከ ዘንድሮ በተለያዩ በእስልምና ጉዳዮች ዶክተር ሲባል እኔ በማውቀው ከኦሮሚያ ክልል ብቻ ነበር። 96 አካባቢ ኢትዮጵያ ውስጥ እኔ በማውቀው 7 ዶክተሮች ነበሩ። 7ቱም የኦሮሚያ ክልል ዶክተሮች ነበሩ፣ የእስልምና ዶክተሮች። ይህንን እድል ለምን አገኛችሁ ሲባል ለዲናችሁ ከአንገት ሳይሆን ከአንጀት እንደምትሰሩ ያወቀላችሁ ይመስላል አላህ። በዚሁ ቀጥሉ። ምክንያቱም የኦሮሚያ ክልል ሙስሊሞች ጥራት መኖርና መጠናከር ለኢትዮጵያ እስልምና ጉዳይም ሆነ ለኢትዮጵያ ሙስሊሞች የጀርባ አጥንት ብቻ ሳትሆኑ የደም ቧንቧም ጭምር ናችሁ እናንተ። እናንተ ላይ የሚፈጠር እንከን፣ እናንተ ላይ የሚፈጠር መልፈስፈስና መለያየት ካለ የኢትዮጵያ ሙስሊሞች አበቃልን ማለት ነው። ይሄ ነው እውነታው።